ሰርጫዋታ ፈርማቸው አንድ ነው እኔም ፋሚሊዎች የሚለየው ማን ነው ልብሳችን አበሻ ምግባችን አበሻ አንድናት ኢትዮጵያ እስከመጨረሻ ዘመኔ እላና ለምንሽ ላሊላሊ ወኢላይ ወኒልሽ አህል አይነይ ተይደማም ተይደሞ እናን አንድ ምንልሽ እንጫወት እንጂ እየተዝናናነ ቀን ፈረሰኛ ነው እንዳይደርስብን በሞሰብ እንጀራ የሚበላብሽ በሞሰብ እንጀራ የሚበላብሽ ጠጁ በብርሌ የሚጠጣብሽ ጠላውን በገንቦ የሚቀርብብሽ ውቢቷ ሀገር የኢትዮጵያ እንዴነሽ ዘመኔ የንድንሽ እናና ድማሞ የለይዋንልሽ ይደማም ሌደሞ ባርገን እናመሰግናለን። ሰላም ጤና ይስጥልን የተከበራችሁ የሀገሬ ቴሌቪዥን ተመልካቾች፣ ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር የጤና እንዲሆንልን ምኞታችን ነው። እንግዲህ በዓልን እንደዚህ ደመቅ ባለ መልኩ ጀምረነዋል። የተገኘነው ደግሞ እዚህ ኤሉል የባህል ምግብ ቤት ነው። እንግዲህ አጠገቤ የምትመለከቷቸው የስራ ባልደረቦቼ ዛሬ ለየት ያለ ነገርን ለእናንተ ሊያስመለክቱ ነው የመጡት። እንግዲህ እንኳን አደረሳችሁ። እሺ፣ እዚህ ጋር ደግሞ እንግዲህ የዛሬ እንግዳችን ነጻነት አለች፣ የኤሉል ምግብ ቤት ባለቤት ናት። እንኳን አደረሰሽ ነጽ። እንኳን አብሮ አደረሰን። እንግዲህ በዓል አደረሳችሁ። እንኳን አብሮ አደረሰን። በዓልን ከአንቺ ጋር ለማሳለፍ ነው የተገኘ ነው። ደስ የሚል ጊዜን እናሳልፋለን ብዬ ተስፋ አድርጋለሁ። እንግዲህ ወዳጆቼ፣ ስራ ባልደረቦቼ ዛሬ ለየት ያለ ነገር አሳይተዋል እያልኩ ነበርና አንቺ ቤት ብዙ ፈትነሽልኛል። አዎ፣ እውነት ነው። ምን እንደሆነ ባንናገር፣ ለማንኛውም እንግዲህ ከተመልካቾች ጋር የምናየው ነው የሚሆነው። በኋላ ላይም ለየት ያሉ ጨዋታዎችም እናደርጋለን። በዓል እንዴት ነው? በዚህም ሞቅ ብሎ ተጀምሯል። ያኮረፉ ይመስላሉ አይደለ? ያኮረፉ። ለማንኛውም ከሁሉ በፊት ግን በኤሉል ምግብ ቤት እንግዲህ ቆንጆ የበዓል ምግብ ተዘጋጅቶልናል። ሁሉ የሚጀመረው ተበልቶ አይደለ? በዓል ደስ የሚለው አንዱ ነገሩ በዓልና እውነት ነው ያለች ነው። እዚህ ጋር የተራባ እያለ ተበልቶ ተጠጥቶ ነው በዓል ሞቅ የሚለው። እና የተገኘነበት ኤሉል ምግብ ቤት የባህል ምግብ ቤት ደግሞ ለየት ባለ የበዓል መጠጦቹ የሚታወቅ ነው። በኋላ ላይ እናነሳሰዋለን። ግን ከበምኒ ግልምጫ አይብስብኝም እና ብንበላ ይሻላል። አዎ፣ እስኪ በስራ ድክም ብሎ ስለመጡ ወደ ምግቡ። እሺ፣ እስኪ Thank you.
ከኛ ጋር ያሳለፋችሁ ስለሆነ እጅግ ደስ ይለናል ከልብ አድርገን እናመሰግናለን እንግዲህ እንዴት ነው ጎራይ ለየን የሚመስለው ለልስል ነጽ እዚህ ጋር ተቀላቀለች ቀድም በሚ ከዚህ ነገር ጋር ብዙ ቁርኝት እንዳለ ታስተውይ ነበርና ለዛ ይሁን እንደ ያልኩ ነበር እዚህኛም ጎራ ለይተናል ለማንኛውም በመልካም አረሳኔ ለሰለ ያያስገኝ ለማንኛውም መልካም በዓል ለሁላችንም ቺርስ እንበልና እንግዲህ ቀምሰን አስተያየትም እንድንሰጥ አይደል እንዴ? አዎ ቺርስ መልካም በዓል ይሄ እንደ ሰራችሁ ታውሩ መጀስ አረ ዝም ብለሽ ተራከ ከዚህ በልጣም ምን አሰብ እንዴ ታይት አላችሁ እንግዲህ ተመልካቾች ምን ያወሩ ነው እንዳይሉን አንድ ፕሮግራም ጋብዘናቸው እንመለስ ሁሉ ጊዜ እንግዲህ እኔ ይሄንን በዘና ሀገሬ ላይ የምሰራው ፕሮግራም ይታወቃል የተለያዩ የምግብ እንዲሁም ደግሞ የመጠጥ ስራ በተለይ ባህላዊም ቢሆን የሚሰሩ ቦታዎች ዞር ዞር ይያልኩኝ ለተመልካቾቼ ምን አዲስ ነገር አለ ምን የፈለጉትንስ የት ያገኛሉ ይያልኩኝ የመጠቆሙ ልምድ አለኝ እሱን ነው የምሰራው እና ሁሉ ጊዜ ቀሬታ ቂያሜ ታነሱብኛላችሁ ሁሌ ብቻሽን ነው ወይ አረ አንዴ ሰብሰብ አድርገሽ አይደል ልጅ እኛ ሁሉ ጊዜ እንግዲህ እሱ ነው ቀሬታችሁና እስከ መቼ ብል ተሰማኝ በጣም ውስጥ የተነካና የጥንቀትን በዓል በጋራ እንድናሳልፍ ስለፈለኩኝ ነው እዚህ ኤሉሌ ባህል ምግብና መጠጥ ቤት ይዣችሁ የመጣሁት ምን አሳይታችሁናል ምንም አላወራ ጆሲና ቦኬ ለመታዘብ ነው የመጡት ቀደም ቦኬ በርግጥ ያልነገርኳችሁ ነገር በድብቅ ያያያችሁ ነበር አዎ ምክንያቱም ሁሌ እንደምናገረው ነው ቦኬ አፈክተተኝ ስለምትሉ በነግራን ትራንስፈራም ትላላችሁ ስለዚህ በሚስጥር ነበር እዚህ የመጣሁት ጆና ደስትሽ ናቸው እየተቀላቀሉ አይተውት እነሱም አይተውት
ተመልሰን መተናወር አይሻልም? ተመልካቾች መልካም ጥምቀት በዓል። ተከታዩን ፕሮግራም ጋብዘናችሁ እኛ ተመልሰን መጣለን። ቺርስ። ካና ደረሳች ካና አብሮ አደረሰን እንዴት ነሽ ጥላት በጥላቱ ሳላይ ችግር የለም ጥሩ ሰዓት ነው የመጣሁት እንደው እንዴት ነሽ ሰላም ነው እንዴት ነሽ አለን እንኳን አደረሰን ካና አብሮ አደረሰን ጥምቀት እንዴት ነው ጥምቀት ቆንጆ ነው ደስ ይላል እንግዲህ ስራ ላይ ነው የምታሳልፊው ምክንያቱም ከጥምቀት ብዙ ጊዜ ሰው ሲመለስ የሚፈልገው ነገር ነው ያለሽና አዎ እው ታቦት ሸኝተን ወደ ስራ ገብተናል ምን ታውቀሽ እስኪ ማን እንበል ሽኔ ነጻነት ይባላል ኤሉ ለባል ምግብ ቤት ሚላለኝ ወሰን ላይ ያው ከዛ ከጥምቀትን ሸኝተን አሁን ወደ ስራ ከስራ ደግሞ እንደገና ወደዛኛው ምን ይሄዳል ወደዛው ደስተንግዶ አው በኋላ ላይ ተመልካቾችን ይዤ ይሄዳለሁኝ እንግዲህ ጠላና ጠጅ ባህላዊና አድማቂ መጠጦቻችን ናቸው ምንድነው ምን ነው እስኪ ምንድ ከምድረ ምን ጀምረው ምድረም ተሳይም እሺ እንኩሮይ አሁን ተፈርፍሯል እንኩሮይ ይባላል አሁን ላነኩርስል ነው አንቺ የመጣሽው አው ከምን ነበር ይሄ የሚዘጋጀው ይሄ በቆሎ ነው በቆሎ ተፈጨና በቆሎ ተፈጭቶ ዱቄቱ በውሃናል ሰው ነው እንዲፈረፈር እንዲደረጋል ማለት ነው በደንብ መውቃት የለበትም አው እንደምታዩ እንደዚህ ነው ይነኮራል አሁን ይሄ ማንኮር ነው ወደ ምጣዱ አስገባዋለሁ እሺ አያለሁ አረ ዛሬ ማሞያ አማራለሁ አረ ሌላ ምን ምትፈትኝልኝ ይዤ ነው የመጣሁት ችግር የለም ጭሱ ግን ችግር የለም አረ ችግር የለም በደንብ ሰዓት ማግኘት አለበት ነው ወይስ ትንሽ ነው አይ በደንብ ማግኘት አለበት መልኩ እስኪቀየር አይደለ መልኩ እስኪቀየር ድረስ ከዛ ይኸውልሽ እንደዚህ ያደረግን እና ነፍኩራለን መልኩ እስከሚቀየር ድረስ የሆነ ከለር ይሰጠናል ይዛኔ እስካራስ ማንኮሪያ ነው የምትባለው አይደለ ሌላ ስም አለ አዎ ማንኮሪያ ነው ማንኮሪያ እንደዚህ ማገላበጫ ማለት ነው እንግዲህ ዝግጁም ባልሆን በደንብ ስራ ለመስራት እንደመጣ ሰው ባልሆን አውቄ ነው አይደል የሚመስለው ግን ትንሽ ብሞክር ጥሩ ነው ችግር የለሽም እሳቱ ትንሽ ቆይቶ እሺ ደግሞ ኩበት ነው እሺ ኩበት ያው ምን ታያቂያለሽ እንዴ ምን ታያቂያለሽ በፊት እኮ የኩበት ዳቦ በጣም ነበረ በቃ ደስ የሚለው አሁን ብዙም ነፎ በኩበት ነው የሚጋገረው ሚከብድ ይመስላል ስቲል ሞክር በእናትሽ እስኪ ሞክሪው እሺ ብዙም አይከብድም ያው ቀለል አድርጌዋለሁ ላንቺ እንዲሆን ብዬ በደንብ ሙሊት አድርገን ነው የምናነቀው እኔ ምን ያየሁት ማለት ነው እሳት በደንብ መንካት ጥቁር ማማ ከለሩ መቀየር አለበትና እሱ ግን እንዲህ ብዙ ሲሆን ቶሎ ይመጣል እኩል ይመስላል ወይ አዎ እኩል ይመስላል ያው እሱ ማገለባብጫው ስላለ ተልተሎ ነው የምናገለባብጠው እኩል ነው የሚበስለው ብዙ ጊዜ የምናገኛቸው ያው ለበዓላት ነበር አሁን በገበያ ላይ አለ የሚባል በተለይ ጠላና እንዴት ነው ግን ጠላን ቢዝነስ የማድረግ ዋሳ ከቤተሰብ እኔ የክፍለ ሀገር ልጅ ነኝ ከቤተሰብ ከእናቴ ሁሌ በዓል ሲሆን ጠላ ታዘጋጃለችና ከሷ ነው የተማርኩት ሁሌ በዓል ሲመጣ በቃ ጠላ ጠጅ ምናምን ሽር ጉድ ስንል ደስ ይላል ስለዚህ ያው በገበያ ቢመጣ ተፈላጊነት አለው የሚለውን ነገር እንዴት አሰብሽ ብዙ ጊዜ አዲስ አበባ እንደምታዩ ጠላ ብዙም የለም እንደዚህ ቤቱ እንኳን የሚያዘጋጃውን ቀርቷል እንደድሮ አይደለ አው እንደድሮ አይደለ እየወሰደ ነው በቃ እንደጠመቀ አድርጎ እንትን የሚለው ቤቱና ለምን እኛ ሳናዘጋጅላቸው ነው ስራ ማቅለል ነው አይደል አሁን ጊዜም እንደው ብዙ ሩጫ ስለበዛል በህይወት
አዎ ስራ ደም አቅለለው ለነገሩ አዎ የአዲስ አበባ ሰው እንደምታዩ ጧት ወጥቶ ማታም ነው የሚገባ ጠላም ለማዘጋጀት ብዙ ፕሮሰስም ስላለው አይመችም እና ያው እንዳይረሳ ባላችንም እንዳይረሳ ጠላንም የሚፈልግ ሰው ለምን ያጣል ለምን በሰፈሩ አናዘጋጅም ብለን ያው በቅርባቸው ወሰን ተገኝተናል ማለት ነው እፍ ተብሎ እንጨት ተቆስቆሶ ስራው እንኳን እንደምታዩ ያድርክማለ እንደምጣብሽ ጭስ ወዳንች እሺ አንዳንዱ አይሽ ከለሩን ሁሉ እየቀየረ አው ይሄው እየበሰለ ሲመጣ አሳይሻለሁ ሌላኛውን ስራ ደግሞ ላሳይሽ እሺ እሺ ቀጥሎ ምን እናደርጋው ቀጥሎ ደግሞ ጌሾን ለቅማለን እሺ ከዛ እንወጣለን ዛሬ ጉድና ጉልበት ተሰላይሽ ነው እሺ ይሄ ቀጣሉን ከእንጨቱ መለየት ማለት ነው እሺ ለምን መንገድ ነው እንዴ በእጃችን ነው የምንለየው በእጃችን ነው የሚለየው እንጨቱ ለብቻ መጨረሻ ላይ ነው የሚገባ ለብቻ ነው የሚፈጨው እዚህ ማለት ነው እሺ ይሄን በእጅ ነው አይደል የሚወቀጠው ይሄ በመኪና ይወቀጣል ግን እኔ በፊት ድሮ በእጅ ሲወቀጥ ነበር ማቆደርኩ ድሮ ከዛ በጣም አድካሚ ነገር ነው እንጨት አሁን እንጨት ወፍጮ ስላለ ሲሾም ብቻ ነው እሰይ ጥሩ ነው በእናትሽ አሪፍ ዘመናዊነት ነው ወቅጫ ቃለው ደርሶብኛ ቃለው እውነት ወቅጫ ቃለው በጣም አድካሚ ነው አዎ ያደክማል በጣም ና ይሄን ለብቻ ነው እዚህ ጋር አድርጊውና እናድርገው እሺ ለብቻ ለብቻ አድርገን ይሄው አሁን ያን የለየውት ለእንትን ነው ለጠጅ ነው አሃ ይሄ የጠጅ ነው ወፍራሙ እንጨት ማለት ነው እሺ ይሄ አሁን ለጠጅ ማድረግ ይችላል እንጨት እንጨቱን ለይቼ ግዴታ ወፍራም እንጨት መሆን አለበት የጠጅ አይ ችግር የለውም ብቻ እንጨት ይሁን እንጂ ያ ወርጥብ ጌሾ ስለማይገኝ እኛ በእንጨት ነው የምንጠቀመው ማለት ነው እሺ እንግዲህ እንደዚህ ከለየን በኋላ ነይ ለይ ገና ነሽ ቁጭ ወይ ቆሜ ማይጀመር ያደክ ማል ጸሃዩ ከጥንቀት መልሰም ስለሆነ ጸሃዩ ምንስ ነው ነስ ነው ነስ አድካሚ ነው ድክም ብሎ ነው የመጣንኛም ኩነት ነው በእናትሽ በአል ግን ደስ ይላል እኮ ይሄ ይሄ ነው እኮ ደስ የሚለው ማለት በድካምሽ ላይ ራሱ አትተዩም በቃ ይሄ ባህላዊ ነገር ድክም ካላደረገሽ ሁሉ እኮ ባርባ ላይ መስልሽም ባል ሲደርስ ያው ድካምም አለ የሀገራችን እኮ ባላድማቂ ነገሮች በጠቅላላ ድካሚ ናቸው ማለት በብዛት ስታያቸው ዶሮም ብረጅም ሰዓት ሊፈጅ ነው ነው እንደዚህ ጣላውም ጣጥም በቃ ድካሚ ነው ግን መጥርተው በጣም ደስ የሚል ስለሆነ ነው ድካሚ ነው በእናትሽ ይሄን ብቅል ነው የስንዴ ብቅል የስንዴ ብቅል ነው የገብስም የስንዴም ይሆናል አው እኮ ለዛ ነው የጠየቅኩሽ እኮ ይሄ የስንዴ ነው ይሄ የስንዴ ነው የስንዴ ሲሆን ደግሞ የሆነ ጠንከር ይላል ጣላው ማለት ነው ኃይለኛ የሚባለው ጣላው ነው አው እስቲ እሺ ነገር ልጨርስና ደግሞ ወደ ቀጥታ እንሄዳለን ይሄው እንዴት ነኝ አረ እኮ ምታማ ነኝ አረ አልተቻልሽም አልኩ እኮ ነኝ ምችላትን ምችላትን እኮ አልኩ እኮ አይ ጎበዝ ነሽ
እስቲ አንድ ጠቂ ልጠይቅሽ አንቺ ከቤተሰቦችሽ ተምረሽ ሙያውን ታስሽ ይዘሽ እንግዲህ አሁን ደግሞ ለገበያ ማብቀተሽዋል አሁን ላይ ብዙ ጊዜ የሚነሳብን ቅሬታ አለ እኔንም ጨምሮ የኛ ዘመን ሴቶች የሙያ ጥያቄ እናሳብናል በርግጥ እንደሚሉን አይደለንም እንደሚሉን አይደለንም ግን ጣላ ለምሳሌ እነት ለመናገር እኔም በቤቴ አላደርክ እና አሁን ላይ ብዙ በቤት የሚደረግ ነገር ይያልሆነ መጥቷልና እንዴት ታውልሽ በፊት ላይ የሙያ መለኪያ እኮ ነበር ጣላዋ ዶሮዋ ነበር የሚባለው በርግጥ በፊት ላይና አሁን ያለውን ስትውልድ እንዴት ታይዋለሽ ሙያ ላይ አንቺ ከጓደኞችሽም ከስራ ቦታ ያሉትን አይተሽ ያው እንደነገርኩሽ እኔም ከቤተሰብ ነው የተማርኩት ከማዘር እንደዚህ ሁሌ ስታዘጋጅ ለባል ምናምን ከዛ ያየሁት ነው እኔ ወደዚህ ያመጣሁትና ስራ ላይ ያወጣሁት ማለት ነው እና ያው የድሮዎቹ እናቶቻችን ምናምን ያው የኛ እንኳን አሁን ትንሽ ቀለል ብሏል እንደነገርኩሽ ጌሾ እንጨቱ የሚወገጥ በመፍጫ አለ የእንት መፍጫ አለ የጌሾ መፍጫ ያንንም ብቅልም እንዳሳየውሽ እና አሁን ቀለልም ስላለ ያው ቀላል አይባልም የጠላ ስራ አልካሚ ነው እንዴ አልካሚ ነው አው ግን ያው ትንሻውን ከበፊቱ ትንሽ ቀለል ያለ ይመስለኛል እንደኔ ማለት ነው ድሮ በስማ በጣም ያሰቃይ ነበር ያው ማዘርን ሳያት በጣም ብዙ ስቃይ ነበረው በጣም አድካሚም ነበር አሰልችም ነበር የጠላ ስራ ግን ማዘር እሱን ትዝ አይላትም በቃ ባል ለባል ማዘጋጀቷን ከኛ ቤት ጠላ ጠፍቶ ያቅም ነው ምልሽ ሁሌ ማለት ነው ፋዘርም ስለሚጠጣ እንግዳም ሲመጣ ውሃና ቀርብ ጠላ ነው ምንሰጠው ብዙ ክፍለ ሀገር በጣም ደስ የሚለኝ ነገር እሱ ነው ግን እንደው የኛ ትውልድ አሁን በደንብ እሱን አውቃ አግኝቶታል በሰሰሽ ይዘን መተነ ያው እሱ ይዞ መምጣት የኛ ፋንታ ነው ሁሉም ከቤተሰቡ ነው የሚማረው ያው ይዞት የሚወለድም የለም ግን አሁን ላይ ስታዩ እንደዚህ ብዙም የሚያዘጋጅ አረ ጠላ ምናምን ይሆነ ያናንቁታል ሁሉ ማለት ነው ይሄ ደግሞ ጠላ ምናምን ነገር ይሉሻለኝ አሁን በጠላ ፋንታ ደግሞ አዲስ አበባ ምድር ነው የተለመደው ኪኒቶ ቀለል ያለ በቃ ያው ጠላ ጠላ ይያልሽ ግን ምንድነው የሚገባኝ ነገር ሁሉም ሰው የሚፈልገውን ነው ይዞም ሄደው ማለት ፍላጎት ስላለሽ ነው አሁን የጠላውን ስራ ይዘሹ የመጣሹ የሆነ ሰው ደግሞ ሌሎች ሙያዎችን ይማራልና ለዛ ይመስለኛል ብዙ ግን ይሄንን ስራ ደግሞ አሁንም የሚሰሩ አሉና እነሱንም እንዳንጠቀልላቸው ደግሞ ፈራለሁኝ ሁሉም ሰው አይችልም ማለታችን አይደለምና እንግዲህ ሁሉ ጊዜ ይሄን ፕሮግራም ሳዘጋጅ መጨረሻ ላይ ማገኘውን ምበላውን ይያዩ ሁሉ ይምበላ ነው የሚመስላቸው ጓደኞቼ ስለዚህ ምን አይነት ልፋት እንዳለው እንዲያቆብ ይዛሬ ያሻቸው መጥቻለሁ በጣም ጥሩ እዚ በበዓልም ቢሆን እየተነጫነጩም ቢሆን ትፈትኝልኛለሽ እየጠጡ እየቀመሱም ይሰራሉ እስኪ እንግዲህ ሁሉ መጠጣቷን ብቻ ሳይሆን መስራቷንም በደንብ ታሳይልኛለሽ እንግዲህ መኪና ውስጥ ነው ያሉት ምን እንደሚጠብቃቸው ብዙም አልነገርኳቸው እንደውም ያግዙናል ጥሩ ነው ናችሁ አለ ምድረ ኮረፈ ፊት አረጻይ አይ ነው አሁን እውስጥ እኮ ትንሽ አንዳንድ ነገሮች እንዲመቻችሁ ላስተካክል ብዬ ነበርና ምግብ አለ እኮ የራቡ ፍታልኩ ጥሩ ጥሩ ነገር ነው ያዘጋጃችሁ ሆነት በጣም ተምጣችኋል ደሞ ቅድም እንደዚህ አልታያችሁኝም ነበር ለእናንተ ምን ቦታ ላይ አመጣችሁ ለማንኛውም ሁሉ ጊዜ ምድረ ምትልኝ እየሄድሽ እየበላሽ ነው አይደል እየሄድሽ እየበላሽ ያለ ደግሞ የሚሄድበትን ማየት አለበት እየበላሽ እየጠጣሽ ብላችኋል ስለዚህ እስቲ ወረድ በረድ ወረድ በልና አንደው አደባባይ ላይ እንደዚህ ምትይ ረታይ ጾ ሁሉ እንደምታሳቅቆኝ ነው ዘገጁ አይዞሽ በሚኔም በላል ማን በላል ነው እንደምትሰልሽ እንደዚህ አስቆርፈሽማ ምንም ምግብ ቤት የሚመስል ነገር የለም አዎ ምንም የሚያስፈራ ነገር የለም ውሻ የለማ የለም የለም አባረረ እንዴት አለ ለምሮ ቀድሜ የመጣሁት ኑ እንዴት ዋላችሁ እንግዶች መጥቶ ይዋላችሁ ሰላም ናችሁ እንኳን ደህና መጣችሁ እንኳን ደህና መጣችሁ እንዴት አገኛችሁ ቀላል ታበደ ነው እንደ ዝግጅታችን ራይንዱሩ ምን ነበር የጠበቃችሁት የት ነው ያመጣችን ነበር አላችሁ ቀድም ይያልኳ ፈቃ በጣም ምን ነበር ያልሽ ነበር እኔ ግን ከማሳው ላይ የሆነ ነገር ቀጥፈን ምን ነበር ይመስልኝ ለማንኛውም ለዚህ እና እንግዶቼ ላስተዋውቅሽ እሺ ነፃነት ትባላለች በ
ምግብ ቤትና መጠጥ ስራ ላይ ነው ያለችው በተለይ ጣላና ጠጅ ባህላዊ የሚባል መጠጦችን ነው የምትሸጣውና እነዚህ እንግሮቼን ላስተዋውቁሽ ጓደኞቼ የስራ ባልደረቦቼ ናቸው በእምነትና ትንግርት ይባላሉ ቀድም ትንሽ ለማማት ሞክረን ነበር ያማውልሽ ነበር ትቀድም ማለማሻቸው ምስል ስናያቸው አይሻልም እሺ እያየን ዛሬ ምን ምንድነው ስራዎች አዘጋጀሽላችሁ ብዙ ማትጎዳችሁን ግን ያና ከመንጣታቸው ወደ ስራ ከመስገባቸው ግን ጠላይቱን እየቀመሱ አይሻልም እሱማ ማሩንም ሲበጣብጡ እየቀመሱ ማራለ እንዳይሰለቹ ጥሩ ነው ፀሐይ ነው ያሉ ነበር ደግሞ አመጣው እስኪ ቀመጥ ይችላልም ግን ይሄ ነገር አይ የለው ፀሐይ ላይ ምንም አይደለም እሺ አቆረብኝ ግን ጠላው እስቲ ቀመሽ እኔ የጠላ እንትን አፍቃሪ አይደለም ግን ያው እስቲ በቀደም ፍሪጅ የበራው ምንድነው ማር ምናም ሲባል ፊትሽ ይበል አዎ ካማር ላይ ናት እሷ እኔ ጠጅሻለሁ ቀመሽ እስቲ ቺን ቀመሽና ቀመሱና ሰንባላንም ሰራ አንቺ አየዝን ሰው ምትሰራለን አይመስለኝም አናት ላይ አይወጣም ግን አይወጣም አንሰራም ለማለት ነው በነገር ሳይው አንቺ ነሽ ጉዴ ሰራሽ ቀመሱት ብዬ ነው እንጂ ስራ ማለት ሰሩ ነው ልትፈተኑ ነው ዛሬ እንኳን አስለቀው ቆንጆ ጠላ እንግዲህ ያው ልብሳቸውን ቀይረዋል የኔ ለጊዜው የሪሳ ሲጋ ያቆም ሁሉ ጊዜ እንግዲህ እኔ ነኝ የምለፈው እነሱ ናቸው የሚናገሩት ኑ ዛሬ ሊያዩት ነው አንቺ ስራ ማለት ነው ዛሬ በደንብ ነው የምትቀጭልኝ ኑ እስኪ ያው እንዴት እንዳሳመርኳቸው አይሽ በጣም ያማረባቸው ነው ባል እስኪ ለስራይ ተቀምጣችሁ ማጣላውን በደንብ ስራውንም እዩት እስኪ ታውለቱ ማን በደንብ እንደሰራ ግን መጨረሻ ላይ አንቺ ነሽ ጥይት በደንብ ማደረት ነጽዬ ምናምን የሚሰራ ችግር የለም በደንብ ግን አንድ ነገር ማለት ፈልገው ከዚህ በፊት ያጠላም ሆነ ጠጅ ሰርተን ስለማናቅ ማሳየሽ ልታሳየን ይገባል አዎ አሳያቸዋለሁ እያሳየዋቸው ነው ነገር ነገሮች ነው ስለማታኝ ጠላው እንዴት ነው ቀድም ተመቸሽ በጣም ቆንጆ ነው አይደል አዎ ይሄ ነው እንግዲህ ወደ መጀመሪያው ቆንጆ ነው እንደምትይው ነው የምንጠጣው አይደል አዎ ከመጀመሪያው ይሄ ነው ሰራው ነው ምን ነው እስኪ እሺ እስኪ የዛ ገሊላለት በይልኛል እንጂ ላስተሪው ማርያም ጠምቀራለ ልብስሽ ተያይዞ እዚህ ደግሞ ምን እንደሰሪ ግን ትንሽ ገለጥ ገለጥ አድርጓትና እህሉ ምንድነው እህሉ በቆሎ ነው ይሄ በቆሎ ነው እችንችን ደግሞ አንቺ ደግሞ እንደዚህ በእጅሽ እያሸሽ አይ በዚህ ሻለ መጀመሪያም ስለያዝኩት እያሸሽ አዎ ሽት ሽት እንዴ ነዚህ አገለባበጤ እስኪ እስኪ በደም ገልበጥ ገልበጥ አድርጊ አይዞሽ በዚህ ወደዚህ አዎ ይሄንን ከባድ አይመስልም እሺ ሲጠጣ ሲጠጣ ከለምን ይጠጣ አሽማ ሁሉም ተዘጋጅቶ ቀላል ነው እሰት አይዞሽ አይዞሽ አሁን ይሄ የበሰለ ነው ትንሽ ትንሽ አይዞሽ ረልፍሽ እንደየ ስራ ላይ እኮ ስትሆኚ አታውቂው እንደምን በጣም ሙድ ውስጥ ይገባሽ ነው ቆይ ውስጥ ትንሽ አረረ አሳሳረሽ ማፈጽም እንደዚህ ነው እዚህ ጋር አየሽ ይዞብሻል አንቺ ወደ ውስጥ እስኪ ገባ ገልበጥ ና ጎበስ እ ምን ሆናችሁ እዚህ ጋር እቺ ጥሩ ካለቀው ነው የደረሳችሁ እንደውም እንጂ አሁን ሊወጣ ሲል ነው እንግዲህ እንዳላደክማችሁ ከጻይ ስለወያችሁ አሁን አመታስብ ይሆነት ጥሩ ሰው ነሽ? አዎ፣ እልሽ። አረ በላ። አይዞሽ። ለምን ወጣሽ? በቃ እድሉን እድሉን። አረ። ይሄው ትንሽ ላግዝሻ። እንደዚህ ልንድ ያስፈልጋል። እኔ ማረረ ብላ እሷ ማሳረረችው አይደል? ልንድ ያስፈልጋል።
ሞጣ ሞጣ ይመጣ በምን ለውጣ ሞቃቱ ግን በጣም ከባድ ነው ወዝሽ ተባለኩ አይ በማለቻ ቸፈነው እንጂ አለ እዚህ አሳር ነው ማለት ይሳብ እንደነባ ወይ ወይ ዋው እንዴ ካላ ከዚህ በኋላ ጣላ ቤት ያለሽ ለካ ቀደም እንደዛ ጣፍ ተጣጣ ነው ይሄ ነው እስኪ እኔ ልርዳሽ ምድረሱ ማውጫ ማውጫ ኦኬ እንደዚህ እንዲደረግ ነው አላሰረባችሁ አረ በፍጹም ወይኔ ነይ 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 ጉልበቴን ይግባለ ልጅስ ቀለጠመኝ ያው ነጥ ይሄ እንግዲህ እንደምታው ነው ሙያ ሀ ወይኔ አሮል አሮል አላሰረባችሁትም አይደለ አይ ትንሽ ነው ይበላሻል ጠላ ያደራችሁ ቆንጆ ነው እየተባለ ሲጣጣ ነው ማቆጣጣይን ከተበላሽ ዛሬ ጉዳችሁ አረ በፍጹም አታስቢ ከዚህ በኋላ ምን ተቀጥሪና አለሽ እኔ ላግዝሽ ደግሞ አይዞሽ ተቀጥረን አለው አለው ይቦካል አብክታችሁት እንጋግረዋለን ማለት ነው ኋላ አመጣላችሁ ሳሪ ስራ ቀን እንግዲህ ነው ከባር ነው ተመጣ እንዴ እንዴ እንዴና በቆሎ እስኪ ገምቱ ብቻሽን ያለው ሁለቱም ነው የሚቦሰው ይሄ ምንፈርፈር ነው ትንሽ ምሽሽት ሽትታርጊዋልሽ እንደዛ አሁን ያው እንትን ያው ነው ኮርኖ አይነት ነው የሚነኮር ነው ይሄን አሽታና ነው የሚነኮር ጥሩ ነው እንደምታይነን ይሄው ያገዘኝ እኔ በኋላ ራሴን ከሳት እየተሰማኝ ነበር ራሴን ከሳት እንዳትፈርጂብኝ አንዳችሁ እኔ ነኝ ይሻለኛል ቦካ ቦካ ጥሩ እሺ እኔ ይሄ አሁንም የሚገንተን ነው የሚቆላ ነው እንደዚህ አሸታሽ ነው ታደርክ ነጂ ይሄን በእምድን ነው የሚሰራው ይሄ በቆሎ ነው በቆሎ ይሄ ግን ብዙ ነገር ያለ ይመስለኛል ልክ እንደ ጣናት አልሚ ምግብ አዎ ልክ ነሽ ብዙ ነገር አለ ስንዴ አለው በቆሎ አለው ምን ገብስ አለው ወይኔ ጉዴ ሁሉንም ያወቁት ዳጉሳን ብቻ ነው የረሳሁት ማለት ስራው ማላቆም ነበር ግን ፍርፍር ይላል ይችላል ይረሳ እሱ በደንብ ታጣን ነገር ነው የሚደረገው አይ ወፈር ነጽ ያረ ሞራል አረ ጎበዞች ናቸው ምን ሙዚቃ ልፈትላችሁ እንዴ አይ እስክስታ ሙዚቃው ይቆየ ከሰራ በኋላ አዎ ከሰራ በኋላ ይሻላል ነይ በትንሽ ውሃ ነው አይደል አዎ እሱ ብዙ ውሃ አይዘው ገላገላችሁ እኮ እኔን ቃል ከስንቱ ደርስ ነበር በዚህ ጥምቀት አይስማ ጻሃዩም ያደክማል ባል ሲሆን በተለይ እንደዛ አይነት ስራ ይበዛል አይደል ቁርጥ ካለ ነው ነገር አይ ጤፍ እንኳን አይገባ አይዝሽ ጤፍ ታቦክ ያለሽ እኔ አረ ላቦካም ጤፍም አታቦኪም ጤፍ አይ ጤፍ እንዴት አብኩቼ ግን አቃለው ብዙ ጊዜ አይደለም እንጂ ያው እንደሱን እሽት ስታርጊ በለም ግልብጥ ብጥ እሺ እሺ ውሃ ነገር ይኖር ይሆን
بدم بنيتاش عايزش تنش سراني قرنا اي يقرسنا لا اكو بتمري لي بدم عاشجرني اشي اول تمرلش وي قطنا ارتي هاكلم جيتا نازي فاتن يون ادله هاي جام يلا بالنا بتي ويني كودي بسو بسو يلملي جبس سلاله جبسو لا جزش اي بيغاغر بكي نو اي انا مسترم بيتاشالي ايش بدم بيغاغر بكي نو عارف شو نجيب امني دي ودي ما امني تبلتشال قلالو النجر كله يسرشو يا رباش كونه كارا بوكو ماشي متجنال مفكات دبا سميتنا انا ايش نادي ايش قوبز قلبت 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 ايش قلبت كوست انداي زبش اري يا شنفشات نو بقى بتبلج انا ناقزش اندي اندي هي كو بتام بزو نغير لو بس يعني نغير ازور سراجو مستش برجر برجر فيورا توشتينا ايه طلع دكام يلا سرسره شمتاش لا يكيت برجر لا غرس لا بلاچو نوكو بتشين انچلون بلا نو ررر مين هنيان يمتاچ اه اه انت تشلي تشوي وين بتون تشتاني ده شو بس نازي ساعة قبا بلا بس بلا بتون قبا وطا እኔ ለቀማለሁ ይሄው ለኔ ወጣለሽ እኔ ወጣለሁ ስታት ልቀም እኔ ልቀም እኔ ልቀም ተግ በጋራ ይሻላል ይሻላል ስሮሚ ጋራ ብቻሽን አጥፋሽ ማለት ነው ይሁንና በኋላም እየተጋገዛችሁ ትለቅማ አጥባላችሁ ማለት ነው እንዴ ነው የሚለቀመው ይሄ ቆይ እንጨት እንጨት ነው የሚለቀመው ይሄንን ሁሉ ከዛ አሁን እንኳን ትንሽ ነው የቀረን ጌሾ ፍሬ አለው ጨርሳቸዋል
قليل عليك النرقة. إيه تأثرت. أنا ليه دخلت ما أربى تقولني بلا شيء. ما عندي كم يا مرا مارو؟ بونجور. يا من ما أربى. شو سوي؟ ربوش المالسنا. عايزوش. أين بتش كبينا؟ ما تجوا. مين؟ ها.
ሌላ ሶስትም ይዟለን ዋይ ጀመረ ነው ከደና ማለት ስንተኛው ነው አሁን አራተኛው ሶስት ነው ሶስት አንድ ይቀራዋል ማለት ነው እንጂ ሌላ ከለር መጣዚ ሲገባ እዚህ ስራ አለ ማለት ቺርስ ቺርስ ለሚዬ ለፋታችን ለፍቅራችን እንዴት ነው ቀጠነ ወፈረ ውሃ ይጨመር ወይኔ ያማረ ታምነ ነው አረለ ቆንጆና ውሃ ያስፈልጋል አረ በፍጹም ተቀቆንጆ አልወፈረ አልወፈረ አልቀጠነ አረ ይሄ ሲፈላ ትንሽ የሆነ ኃይለኛ ይሆን ይመጣል ጌሾ ገና ይጨመራል ጌሾ ሲገባበት ኃይለኛ እርጥብ ጌሾ ነው የሚገባው ወይስ እርጥብ ጌሾ የለንም እንጂ እርጥብ ጌሾ ያው በቅርብ ስለማናገኝ ወይን እየሰማሽ ነው ገና አይ ተጀመረ እኮ ሲባላል ከዛ ጌሾ ይጨመራል እሺ ከሶስት ቀን በኋላ ይጠለላል ማለት ነው በፎጣ ነገር ይጠለልና ይሄ በዚህኛው ጌሾ ተፈልቶ ይጨመርበታል እሱን ደግሞ ሌላ ጊዜ እናያለን እንዳታስብ ይመጣል አዎ ወይ ትንሽ ይቀራል? አዎ ትንሽ ይቀራል። በስሏል ግን ሲገለበጥ ነው የሚበስለው። አረ ነይ ናገሪነት ነይ ልምጣላችሁ። ምናበላችሁ? እስኪ መጀመሪያ መልቀቁን በዚህ ቻክ ማድረግ ነው። እስኪ ሰጭኝ ሱን። ቀደም እንትን ያለስቻል ነበር? አይ በርገር እያልቻል ነበር። አይ በርገር ነው የኛ የእንትን ያፈለላችሁ ነው። አይ ገለበለ አይ ትንሽ ይቀራል ግን በቃ ትንሽ ይብሳል። እቺ ወይኔ እጅሽን ወይ ደስማ ነው ሰላም ገና ይቀራል ታለሽ አይደል? ማራሩ ግን ችግር የለውም ምንም አይልም። አዎ ሌላ ስራ እያሰራችሁ ስለሆነ ነው ያደረ። እኛ እኮ ጆራሽ አልበሰለም ይቀራል። አዎ ግን ከላይ ከውስጥ እኮ አልበሰለም። አዎ በደንብ እንደውም እንደዚህ ድርቅ ሲል አሪፍ ነው የሚሆነው። ከውስጥም ዱቄት አይኖረውም ያልበሰለ እንትን አይኖረውም። ስለዚህ አሪፍ ነው መብሰሉ። አዎ በጣም ነው እናመሰግናለን። እኛ በጣም ነው እናመሰግናለን። እሺ አሁን ደግሞ ይሄ ድፍድፉ ነው። ድፍድፉ ታስሮ ማለት ነው። ይሄ ነው ጣላም ይሆነው። ጣላው ነታች ላይ ጣላ ነው ያለው። ይሄ ለነገ ነው የታሰረ። ይሄን ወደዛ እየወሰድኩ ነው የምሸጥ ማለት ነው። ድፍድፉ ይቀመሳል? ድፍድፉ ይቀመሳል?
ግን አሁን ቀድም ያነ ሁሉ ልፋት የለፋነበት መጨረሻው ይሄ ነው ማለት ነው በቃ ምን ምን ነው ማለት ነው ይቀመሰው በስሏል አልበሰለም የሚለውን ጣለው መድረስና ለመድረሱን ጌሾም ካነሰው ብቅልም ካነሰው አይተሽ ተጨምርበታልሽ ማለት ነው ድፍድፉን እየቀመሽ ነው የሚጨመረው ከዛ በኋላ ምንም ስለማይደረግ ማለት ነው ጣለው ከታሰረ በኋላ ቢያንሶ ምንም ማድረግ አይቻለም መጀመሪያ አዎ ይሄው ወደታች እየሄደ ነው አሁን እንዳለ ተጣርቷል አያችሁት አይደለ ከላይ ምንድነው ቀረ ድፍድፍ ብቻ ነው ይሄውን አሰር ነው ይሄው የሚጣል ነው ታች ላይ ነው ያለ ጣለው ማለት ነው የሆነት በጣም ክብር ይጋባቸዋል ማለት ጣላና ጠጅ ምን ያህል አርካሚ እንደሆነ አይደል በደንብ የተረዳ ነበር በተለይ ደግሞ የቀላው በጣም እሱ ጀምሮ በቃ ከእያንዳንዱ ነገር በጣም ከባድ ነው ነው እነት ነው እንደዚህ ሰርተው በጣም ይሄ ጣፋጭ የሆነ ነገር ለሚያቀርቡልን ላንቺም ጭምር ክብር ይጋባልና በጣም እናመሰግናለን እናመሰግናለን እኛም እንግዲህ ያው እናንተም ደክማችኋል ለፍታችኋል መጨረሻ ላይ ደግሞ ውጤቱን ታቀምሳላችሁ ታያላችሁ ማለት ነው እዚህ በፊት የተዘጋጀውን ትላንቲውስ ዛሬ ወሰድኩትን ቤት አለ እሱን ተቀምሳላችሁ ማለት ነው ብለን እየተጫወተ እንደሆነ እንዴ ማለት ነው አዎ ታኒ ዚጋ ዙክቲሲክ አዎ ኦ የትንሽ አለ ዮናማ ማሳጅ ያስፈልጋናል ከዚህ በኋላ ያው እምነቴ ነው ከኛ ጋር ወደዛ እንጓዝና ደግሞ ደስ የሚል የባል ጊዜን እናሳልፋለን ሞራል አይ ጎበዝ እንግዲህ ፕሮግራሙን ጋብዘናችሁ ተመልሰን ተገናኘን ተበልካችሁ ጥንቀትን ባል ነው ያከበረን ያለ ነው እንደዚህ ሰብሰብ ብለን እንደያያችሁት እንዴት አያችሁ ተመልካቾችን ነው እዚህ ያለው ከመጠየቄ በፊት ተመልካቾች እንግዲህ እኛ ወጣቶቹ ምን ወቀስበት አትችሉ በመነባለበት ነገር ነው ዛሬ ሲሞክሩ የተመለከትነውና ወደ ማለምጣ ቦጊ አረኔ እንደው ሶሪ የመጥቼ ነው ድሮ አባባቶስ ፈይጋ ይዘኝ እንደሚባለው ጆሲ ዛሬ ቤት ባልና ክብር ስለው እሱም ጋር ወሰደኝ ምግቡን አይቶን ግሪዛሪው መጥቷል እሺ ስለዚህ ከነጺን ጀምር መሰለኝ ነጺ እንግዲህ አንቺ ባለሙያ ነሽ ባህላዊ መጠጦቻችን በጣም ተወዳጅ ባላትን በጣም ከሚያደምቁልን ነገሮች መካከል ዋንኞቹ ጠላ ጠጅ የመሳሰሉት ነገሮች ናቸው ምግቡን ጨምሮ ቀድም የተበገብነውን ዶሮ ጨምሮና እስኪ እንዴት አየሻቸው አንቺ በዚህ ስራ ላይ ረጅሙን ጊዜ ወስደሻል እነዚህ ልጆች ግን ዛሬ አምጥቼ ሳጥ ላይ ጣድኳቸው እንዴት አየሻቸው ዘንበይ አንቺ ዘመይ ጉቦሽን ታይ እሺ ዘመዴ ቅድም ጀምሮ እንመሳሰላለን እህቴ ናት ምናምን ትላለች እኮ የዘመኩ ስለነበር አንመሳሰላለን ቢሆንም ቢሆንም ስራ ነው እህትነት ማለት ስራ ነው እሺ ንገሪን እስቲ እንዴት ነበሩ ደስ ይሉ ነበር ጎበዝ ናቸው በተለይ እሷ ያሳቀች ነበር ማብኳቱ ላይ አራ ምድነው ትንሽ ለውስ አርጋ ፈታ ነው የምትሉበት እያወካች ዱቄት ከስራ አለውና ይበቃዋላ ነዚ አይበቃውም እያለች ነበር ገና በደንብ እንኳን ሳታሽ ማለት ነው እና እኔ ገረመኝ እንደዚህ ነው የሚታሸው ማለት ይሄ ሁለቱም እጅሽ ገብቶ በደንብ ከስር ከስ እየተደረገ ማለት እንደዚህ ታረጋለሽ እንደሞ ነው በሚዬ ማለት አሳስቦሽ ነው እንደዚህ ነው የምታረጊው አይበቃው እንደዚህ በቃው ይጋገር በቃ አንተል ሳዩ መጀመሪያ ቀላል መስሎኝ ነበርና ሁለት ስራስ አንዱ ማሸት ነው አንዱ ማብካት ነው አይደለ የነበረው ስራ ቀላል ይመስለኝ ማብካቱ ነው ውሃ ስላልሁ ቀለል ይለኛል ብዬ አንደኛ ነው ይሄንን ተሰራ ያልኩትኝ ከዛ ትንግርት ፈታ ያለች አሸጣሽ ትታደረ ማብካቱ በጣም ነው ከበደኝ ቀላል ይመስላል ብዙ ስለሆነ ይከብዳል ግን ቀጭን የማብካቱ ስርዓት ላይ ምንም ብራፈታሽ እሱ ባ እሱ ለምን መለሳለን እሺ እሺ
የበእምነትና የጥንግርት ሞያ በቃ ካውም በእምኔ እንደዛ የዶሮን ቆዳ ለገና አንተ አከታከት እኛ ቤት እንደዚህ ነው አይረሳንም እኮ የዘላለም ነው ምንድነው የምትችሉት እስቲ ንገሩን እስቲ ምንድነው የምትችሉት አያቷንች ዶሮ መብላት ሻይ ማፍላት መብላት ከልንካቶችም አይተውታል የሆነ ሰዓት ብርጭቆ እንትን ተቀዳ ሊቀምሱ ማለት ነው ጠጁን ከአስተካከሉ በኋላ እና ጥም ይስተካከሉ አረ ተልካቶችም አይተውታል ቃለቀ ከዛ ድንገት ነው ዞር ስል ብርጭቆ ባዶ ነው ማለት በምን አይነት ኢብራሂም ፍጥነት እንደሆነ ለነገራችን ሙያ እኮ ተመሽቷት ነው ጣፍጧት እኮ ነው ብርዙ እሺ ትንጉ እንዴት ነበር በጣም ቆንጆ ነበር እንዳያችሁት ነው ብዙ ጠባቦች ያየ ነበር አይደል ከማንኮር ጀምሮ በጣም ማለት ቀላል ናቸው ብለን ያሰብናቸው ነገሮች ግን ስንገባበት በጣም ከባድ የነበሩ ነገሮች ግን አዝናኝ ነበር ጥሩ ቆይታ ነበረን ግን ደግሞ ያው በምን እንደተበለጠችን በዚህ አጋጣሚ ነዚ እቺ ለማለት ተም አርገሽ መታሽ ደስ ይለናል እንደረጋጋናለች ነገራችን ላይ አምናለች ቅድም ራሱ ብዙም ትኩረት የበርሚሉ ሰዓት ሴበርሚሉ ሰዓት ገብታ ይቀርሽ ያደጋ ጥሪ ደስ ይለርሽ ነበር እንደዚህ አይነት ሙያዎች እኮ ቤታችን ይሰሩ ነበር እኔ ትዝ ይለኛል አያቴ የምትጠምቀው አያቴ ሲባል አያቴ የምትጠምቀው ጠላ ተጠጣው ነበር አሁን እንደውም ጠላ አልጠጣም በሆነ ጊዜ አንዴ ደሞ ትልልቅ ዝግጅቶች ሲኖሩ ጠጅ ይጣላል ምናምን ግን ልብ ሰጥቶ አለማየት ከዛ ደግሞ በራስሽ አለመሞከር አይነት ነገሮች ሙያውን እንድትረሹ እንዳታቂው ምክንያት ይሆናል እንጂ ሁላችንም ቤት አብዛኞቻችን ቤት ጠላ ይጠመቃል ቀደም ነጽንኩ የጠየቋት ነበርና አንቺ ከናትሽ ነው ከቤተሰብ ነው ወረስኩት ያለች ይነበርና እኛ ላይ ያለው ድክመት እሱ ነው ምን ፈልገው በፊት የበፊት እናቶች ደስ የሚለው ነገር ሁሉንም ነገር እንድታቂ አድርገው ነው የሚያሳድጉሽ አሁን ግን የሚመስለኝ ነገር ምን ፈልገውን ብቻ ነው ያወቀን ምን ማለት ነው የሆነ ኢንተረስት ያለንን ነገር በደንብ ይዘን እናሳድገዋለን እንዳልሹ ማየቱ አጋጣሚው አለ ኢቭን ስራ እኮ ስንታዘዝ እንሰራለን ለምሳሌ ያስተውሳለሁ ጌሾ መውቀጥ ማን የምችለው ስለሆነ አውቀና ጠላቂጣው መገልበጡ ያው በርግጥ ካባድ ነው ግን ያው ሰርተውታል አሁን እዛ ቦታ ላይ ፊት ለፊት ቀርበን ለተመልካች የታየ ነው እኔና ትንግርት ብቻ ነን እዚህ ደግሞ ደስታም አለች ቦጌም አለ ወንድማችን ዮሴፍም አለ እስኪ እነሱ ለምዳቸውን ቢያወሩ ደስ ይለኛል ያው ዛሬ ጥምቀት ባለልን ያለ ነው ተከከለ ታቦቱ ወገባ በኋላ ምሽት ላይ ከሰዓት በኋላ ፀሐዩም አለ ምንም አለ ተሰብ ተብሮ ወጉ ይወራል ጫውታው ይነሳል በጣም ደስ የሚል እርስ በርስ የሆነ ነገሮችንም የምናወጋበት የለብልብ እንትን የምንልበት በጣም ደስ የሚል ቶፊት ብዙ ነገሮችን የምናነሳበት በሙዚቃው በመናም ብዙ ጫውታዎችን የምንጫወትበት ነው ምን ያሎቻችን ነን ግን እዚህ ውስጥ የምናቀዋላቀም ደስታ ያው የስራ ባልደረባችነት ተመልካቾችን በሀገር ቴሌቪዥን በሚታቀርባቸው በጣም ጥሩ ፕሮግራሞች እንደ ተምሳሌትን ጨምሮ የተለያየ ባል ፕሮግራሞች ነው የሚያውቋት ብዙዎች የምናውቃት ግን መምህርት ናት እየተዳፈርን ብዙ አንቺ ስንላት ድሮኮ መምህር አንቱ ተብሎ ተከብሮ ነበር የሚጠራው ራሱ ግን አንቺ ለሽንጂ ታለታ ለረሻ ዝም ለማንኛውም ጥሩ ወዳጅ ስለሆነች ቤተሰብ ስለሆነች ነው እንጂ በሙያ በጣም ብዙዎችን ያፈራች የምትገኝ መምህርት ነች የፎክሎርና ስነ ጽሁፍ መምህርት ነች ፎክሎር ማለት ደግሞ ያው የባህል ጥናት ነው ካልተሳሳትኩ በትክክልና ባህላችንን በተለይ ጥምቀትን ባህላችን እንዴት ያስቀምጣዋል ለሚለውን ትንሽ ነገር ብትነግሪን ጥምቀት ስለሆነ ቁም ነገርም ብናገኝ ብዬ ነው ስለዚህ ደስትሽን ይሄንን ካልኩኝ ስለ ባህላችን ፎክሎር ወይም ደግሞ ባህል ጥናት ላይ ነው የምትሰራውና ጥምቀትን ባህላችን እንዴት ያስቀምጣዋል ምን ነገሮች አሉት ለኛም እንዲሁም ደግሞ ቀጥሎም ለሚመጣው ትውልድ መንገር ያስፈልጋልና ትንሽ ነገር ጠቆም እናረጋለን ግን እኛንም ተመልካቾቻችንን ቦሬ እንዳንይዝ ደግሞ እንግዲህ ቀድም የሰማነው ደስ የሚያዝማሪ ጨዋታ አለና
እሱን ሰምተን ደግሞ ወዝወዝ ነቅረቅ ብለን ወደ ቆም ነገራችን እንመለሳለን። እግዚአብሔር ይመስገን ለዚህ ላደረሰን እግዚአብሔር ይመስገን ለዚህ ላደረሰን አንድ አርጎ አሰባስቦ ጤናውን ይስጠን። አረ እንደምን አለሽ ገዳዬ ገዳዬ የእናት አባት ወጓን ባሏን ሳትረሳ የእናት አባት ወጓን ባሏን ሳትረሳ ጠጁን ከፍርኑስ ጠላውን ጠምቃ የባገሪት ቤት ትታያለሽ ገና ገዳዬ ገዳዬ እንደምን አለሽ። አቤት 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 የሰማዩ ጌታ የምድሩ ባለቤት፣ አረ እናንተ ሰዎች በጣም ታምራላችሁ፣ እንዲሁ እንዳላችሁ አምላክ አይለያችሁ። እቱም ምን አለሽ ስምሽን እንዳልጠራው ያውቃሉ ሰዎቹ፣ እንዲያውም በደፈነው አከላ ተምቹ አካሄደ መልካም እንደ እንግሊዝ ሴት ካለለይ ጸበል የፈለቀላት ምንጣፏ አዝጋጃ ትራሷ ደዊት ክርስትና እናቷ ኪዳነ ምሕረት አሁንም ይላሉ አምጡ እንባርካት ማጠነ መልካም ናት እንዲያው ያንቺ ናት ማሪያኔ በዚህ አካባቢ በዛጋም ያለሽው ጸጉሮ ወርዶ ወርዶ ታንገቷ በታች ጸጉሮ ወርዶ ወርዶ ታንገቷ በታች ማርቸርስ ያዝገዛል ጋራጅ አልገባች። ማርቸርስ ተቀይሯል እንዴ? አቤት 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 የኛ ሀገር ሴቶች በጣም ቆንጆ ናቸው። የአበሻ ልጆች በጣም ቆንጆ ናቸው። እባካችሁ ወንዶች ተንከባከቧቸው። ያሳለፋችሁ ያሳለፋችሁ ለአረብ ለነጭ አትስጧቸው። አቤት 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 ወዳጄ ታላቄ ወንድሜ እየተባባሉ እንዲህ ቤተሰቦች መልካም ይኖራሉ። ቁጥራቸው ፎርማቸው ማማሩ ብላሾ አንጀትም ብላሾ ብላሾ መርቶ ብላሾ ሀሰበታፈሪ ሸገለያች ታይ ደግሞ ታይ ደግሞ አረ እንደምን አለሽ እሙዬ ከዛ ጋር ያለሽው ስምሽን አስተዋውቂኝ እኔም ልወቀው ስምሽን አስተዋውቂኝ እኔም ልወቀው የእሙዬ ስሟ ማን ብዬ ልጥራው ወዳጄ ባለቀይ ጃኑ ከዚህ ጋር ያለኸው አበሻ ሞኝ ነው ለነጭ ይበለጣል የጸያይሙ ፍቅሩ ይጣፍጣል። ሴቶች ተሰብስበው ተነጠፉላት ሴቶች ተሰብስበው ተነጠፉላት ቆንጅዬ ስትመጣ ጭቃ እንዳይነካት ከዚህ አካባቢ። አቤት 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 የሰማዩ ጌታ የምድሩ ባለቤት ያማሊያ ማሊያ ተርገለባ ነው ሳቅና ጨዋታ ታገር ምስጋ ጃዞ ያውለ ቀንነት ደግነት እያስተማረ
ታይደሞ ታይለሞ ወዳጄ ከዛ ጋር ያለው ወንድሜ ቁመቱ እንደ ጅናብ የተንጀራገደው ከመልኩ ጸባዩ የሚለሰልሰው እንዳ ያገሬ ልጄ ያመሻ ዘር ትልቁ ሰው ወዳጄ ገና ልጁ ልጁ የፍቅር አለንጋ ይዟል በቀኝ እጁ ያገባ ማገባ ያላገባ ማጨ አጨ ወንድም ይቀር እንጂ ጢሙን እየላጨ ምልክት የለም ብዬ ነው እንግዲህ አቤት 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 ነው ወራጅ አለ የለም ማለት ወንድሜ ወዳጄ አይኑ ትናንሽ ነው በርግጣ ያስዋሽም ግን ከወረወረው ሳይጠብሳ ያመሽ አይየው ስለ ጋዜጣ ሚስጥርን የምን አውቄ ስለ ዜና ጣጣን የምን አውቄ ነግራችኋለሁ ሙዬን ጠይቄ ዘና ፈታ በሉ እንዳይደብራችሁ ለዘፈለ ግጥሙን ያለውላችሁ አንዳንዴ ዝምታ ለምንም አይበጅ ግጥም እየሰጡ መጫወት ነው እንጂ ብላሽ እንጂ ብላሽ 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 ከዚህ ታጠገቡ ተጎን ያለሽ አረንገው ለሽ ደም የደም የደም የሆነ የሆነ በጣም ደስ ብሎኛል። እንደውም አንደኛውም የክብረ በዓሉ ማድመቂያ በጥምቀት ወቅት ያዝማሪዎች ናቸውና በዛ በመጀመሪያ እኔም በጣም ደስ ይለኛል። ጥምቀት እንግዲህ እጅግ በጣም ልዩና በአደባባይ ከሚከበሩ የኢትዮጵያ ክብረ በዓላት መካከል አንዱ ናቸው። መነሻቸው ሃይማኖታዊ ክብረ በዓል ሆኖ ነገር ግን ማህበራዊ ክብረ በዓልነታቸው ጎልቶ የሚወጣ አይነት ክብረ በዓሎች ናቸው። በተለይ የጥምቀትን በዓል ልዩ የሚያደርገው እንግዲህ አንድን ባህል ስናነሳ መነሻው መጠናት አለበትና የጥምቀት በዓል ደግሞ እንግዲህ ሃይማኖታዊ እያየነው ነው። ከትናንትና ከከተራው ጀምሮ የተለያዩ ሃይማኖታዊ ስርዓቶችም አሉ። ሃይማኖቱን የሚመረምሩ የሚያቁ ባለሙያዎችም እንዲሁ የሃይማኖት አባቶችም ሲናገሩ ሰምተናልና እኔ ትኩረት ላድርግም ወደው ስለ ባህላዊው ነው። ባህላዊውን ነገር ስናነሳ እንግዲህ መነሻው አውድ የሚባል ነገር አለ። ይሄ የጥምቀት ባህላዊ አከባበር በዚህ መልኩ እንዲከወን መነሻ የሆኑት ነገሮች ምንድናቸው ተብለው ሲጠየቁ አንደኛው ወቅት ነው። እንግዲህ እንደምናውቀው ያው ክረምቱ ከጠባ ትንሽዬ ቆይቷል። አንድ አራት ወር አሳልፏል። የክረምቱ ከባድ ስራ ነበረ። ከእንደገና እርሻው አለ፣ አረሙ አለ። ከዛ እግዚአብሔር ፈቅዶ ደግሞ በዚህ በታህሳስና ህዳር ወር መጨረሻ ደግሞ ከፍተኛ ምርት የሚሰበሰብበት አጨዳው ውቂያው ያለበትና ደስታ ተስፋ የሚናፈቅበት ወቅት ነው። ስለዚህ ይሄ ወቅት ከተከናወነ በኋላ ሰዎች በራሳቸው የሚሰማቸው የተዝናኖት መንፈስ አለ፣ የመደሰት መንፈስ አለ፣ የለፉበትን ለማጨድ የመጓጓት መንፈስ አለ። ስለዚህ ወቅቱ ራሱ በተዝናኖት እንድናሳልፈው ይጋብዘናል። ይሄ አንደኛው ነው። ሁለተኛው ከጥምቀት በዓል አከባበር ጋር ተያይዞ እንግዲህ የውጭ በዓላት ወይም የአደባባይ በዓላት ናቸው። እነዚህ በዓላት ደግሞ ከዋዜማው ጀምሮ እስከ አስተርእዮ ማርያም ረጅም ሰዓት የሚቆዩ ናቸው። ስለዚህ ሰው በፊት ከነበረበት ድካም አረፍ የሚልበትና ደስታውን በሰፊው የሚያሳልፍበት ጊዜ እንደሆነ ይታመናል። ይሄንን አውድ መሰረት አድርጎ ደግሞ በተለያየ መልኩ ባህሉን የሚያከብርበትን ቅጥ ይወስናል ማለት ነው። ይሄ የባህል አከባበር ከአካባቢ አካባቢ ከባህል ባህል እንደሚለያይ ይታወቃል። ለምሳሌ እኛ ዛሬ ቁጭ ብለን ጠላ ጠጅ እንጠጣለን። የተለያዩ አካባቢዎች ደግሞ ሰዎች ከጥምቀት ሲመለሱ አረፍ ብለው ጉሮሯቸውን የሚያርሱት በተለያየ ነገር ሊሆን ይችላል። እኔ አንድ ቦታ ሰርቼ የማቅበት ቦታ ላይ ብዙ ሰዎች ቦርዴ ይጠጡ ነበረ፣ ወደ ደቡብ አካባቢ ቤንች ማጂ። ሌሎች ቦታ ደግሞ ሻሜታም ይጠጣል። ሁሉም
በየባህሉ ያለውን ነገር ያቀርባል ግዴታ ነው ምክንያቱም ከዋዜማው ጀምሮ ይወጣል ውጪ ታቦት ይሸኛል ከተራውን ያሳልፋል የሚያድረው ያድራል ከዛ ቀኑ ሙሉ ታቦቱን ወደ ማደሪያው ወደ መቅደሱ ለመሸኘት ረጅም ጉዞ ይደረጋል ጨዋታዎች አሉ ፀሐይ አለ ስለዚህ ግዴታ ያስፈልጋል እንደዚህ አይነት መሰባሰብ ያስፈልጋል ስለዚህ ክዋኔዎቹ ግን ከአካባቢ አካባቢ ከቦታ ቦታ እንደሚለያዩ ይታወቃል ከነዚህ መለያየቶች መካከል እንግዲህ ቀደም አውዱ መሰረት ያደርጋል እንዳልኩት እነዚህ አውዶች ደግሞ የሚፈጥሯቸው ስርዓቶች አሉ ከነዚህ ስርዓቶች መካከል በጣም ትኩረት የሚሰጠው የጥምቀት በዓል ማህበራዊ ደረጃችን የሚገለጥበት ነው ይባላል ማህበራዊ ደረጃ ማለት እንግዲህ አንድ ሰው በሲኖር ወይም አንድ ማህበረሰብ ራሱን ክላሲፋይ የሚያደርግበት ደረጃ ማለት ነው በእድሜ ሊሆን ይችላል በስራ ሊሆን ይችላል በስልጣን ሊሆን ይችላል የተለያዩ ማህበራዊ ደረጃዎች አሉ እናንተም በአካባቢያችሁ አሳልፋችሁ ሊሆን ይችላል ወይም አሁንም እዚህ አዲስ አበባ ላይ ማይታችሁ ሊሆን ይችላል በዓሉ ለምሳሌ ታቦታት ወደ ከተራ ቦታቸው ወይም ወደ መቅደሳቸው ሲመለሱ ሁሉም ሰው በታቦታቱን የሚከተልበት መንገድ ራሱ የተለያየ ነው ለምሳሌ ሃይማኖታዊው ራሱ ትውፊት ውስጥ የሃይማኖት አባቶች ከታቦቱ በየትኛው ቅደም ተከተል እንደሚሰለፉ ይታወቃል ስለዚህ ይሄንኛው ሃይማኖታዊን እንኳን ተተን ማህበራዊውን ስናይ በጣም የተለየ ያሰላለፍ ፍርአት አለ ለምሳሌ እኔ ባደኩበት እንግዲህ ይታወቃል ብዙ ጊዜ ለዋለው ደብረ ሲና ነው ያደኩት እዛ ላይ ታቦቱን ተማሪዎች ቀድመው የሚያስተካክሉ ወይም መዘምራን ይቀርማሉ ከዛ ታቦታቱ ይሄዳሉ ከዛ የሃይማኖት አባቶች ይሄዳሉ ከዛ በኋላ በጣም ያገር ሽማግሌዎች ይከተላሉ ስለዚህ ያላቸውን ክብር የማህበራዊ ደረጃ ቅድሚያ የሚሰጠው ለሀገር ሽማግሌዎች ለባላባቶች ለፍርድ ሰጪዎች ይሆናል ከዛ በኋላ ደግሞ ጎልማሶች ይከተላሉ ጎልማሶች ደግሞ እንደዚሁ እና ዝማሪያቸው ራሱ ይለያያል ወጣቶች የሚዘምሩት ወይ የሚዘፍኑት ባህላዊ ዘፈንና አባቶች የሚዘፍኑት ይለያይ ብዙ ጊዜ የንጉርጉሩ አይነት የሚመስል ሆ ይያሉ በጣም በለሆሳስ ይሆንና ደስ የሚል አይነት ነገር ይያሉ ነው ዝም ብለው ማይሄዱ ከዛ በኋላ ደግሞ እናቶች የሚከተሉበት አለ እኔ በአካባቢ አባቶች መሃሉን ይዘው ከሄዱ ከታቦታቱ ጀርባ ከሄዱ ዳርና ዳር እናቶች ይሄዳሉ ይሄንኛው የስልጣን እኩሌታንም የሚያሳይ ነገር ነው በተለያየ አካባቢ እንደዛ ሊሆን ይችላል ከዛ ደግሞ ወጣቶች ይሄዳሉ ከዛ ህፃናት እየራቁ ይሄዳሉና ይሄ ማህበራዊ ደረጃ የሚገለጥበት ነው እንደዚህ ተሰብስቦን በሚጫወቱበት ጊዜ አባቶች ለብቻ አዛጋ ይሆናሉ እናቶች ለብቻ ይሆናሉ ወጣቶች ለብቻ ይሆናሉ ህፃናቶች ለብቻ ሲጫወቱ ታያለሽ እነዚህ ነገሮች ማህበራዊ ደረጃ ይበልጥ አሁን ይሄንን ነገር ለንቁጣጣሽ ወይም ለመስቀል ወይም ለገና ወይ ለፋሲካ አታዩ እንደዚህ አይነት የባህላዊ መስተጋብሮች የሚታዩት የጥምቀት ላይ ብቻ ነው ሌሎቹ ማህበራዊ ባህሎች ለምሳሌ እንደና አሸንዳ ሸንድዬም እንደዚህ አይነት ቢመጣ የተወሰነ ሰው ብቻ ነው እነዚህ ክብረ ባህሎች ላይ ተሳታፊ የሚሆነው ይሄ ደግሞ አሳታፊነቱ ማንኛውንም ሁሉንም ማህበራዊ ደረጃ ያጠቃለለ በመሆኑ ባህላዊነቱን መስተጋብራዊነቱንና ያደባባይ ባህልነቱን የሚያጎላ ነገር ነው ሌላው ባህል ሊያጎሉ የሚችሉ ነገሮች ይታወሳሉ እናንተም አሁን ቆንጂዬ ሆናችሁ ባህላዊ ልብስ ለብሳችሁ ጌጣጌጥ ተደርጎ ሁሉም ነው እንዳልኳችሁ ወቅቱ የተዝናኖት የደስታ ምርት የሚሰበሰብበት ሀብት የሚገኝበት ገበሬው ሸጦ ማጌጥ የሚመርጥበት አይነት ስለሆነ ለልጆቹ ለባለቤቱ የተለያዩ መጋጋጫዎችን የሚያመጣበት የሚገዛበት ነው ምክንያቱም ሁሉም ኮረዳ ሁሉም እናት ሴት በአደባባይ ስትወጣ ከዛ ሁሉ ድካም በኋላ ዲዘርቭ ታረጋለች ይሄን ነገርና ልክ ደግሞ ይሄን ስናይ ሁሉም ሰው በተመሳሳይ መልኩ አጊጦ ይወጣል ማለት አይደለም ህፃናት የራሳቸው የጥምቀት መልክ አላቸው የወጣቶች አሏቸው እናቶች አሉ ሁሉም ነገር በጣም ዳይቨርሲፋይድ የሆነ ውበት የሚታይበት ነው ልክ ይሄ ነገር የሚታየው አሸንድየም ላይ የመሳሰሉት ላይ ይታያል ግን የአደባባይ ባል ዋና መገለጫቸው የአደባባይ ውበትን ማሳየት ነው እና ይሄ ውበት ደግሞ ባልባሳቱ በጌጣጌጡ በመሳሰሉት ነገር ይገለጣልና የበለጠ ትልቅ የሆነ ሃርሞኒ ወይም መስተጋብራዊ አንድነትን የሚያመጣ ነው
يا ሁሉ ተደምሮ ስታይ ነው ባሉ ደምቋል አምሯል የሚባለው ሌላው ማድመቂያ ምንላቸው ምግብና መጠጦች ናቸው እነዚህ ምግብና መጠጦች እንግዲህ ከመርት በኋላ ገበሬው የሌለው ነገር ያለውን ሸጦ ይገዛል ማረድ ያለበትን ያርዳል ከእንደገና መግዛት ያለበትን ነገር ይገዛል አላይ ተመቃል ጠጁ ይኖራል የደስታና የፌሽታ ባል ነው ይሄ ነገር ግን ሲሆን ሃማኖታዊ መልኩን እንደማይቀይር በሁሉም ቦታ ሙን ነው ያ አውዱ ተጨምሮ ሃማኖታዊ ነገር ተጨምሮ ወቅቱ ተጨምሮ ነው ሰውን የበለጠ እንዲዝናናና አንዳንድ ጊዜ ከቁጥጥር ውጪ ደስታ ሲሆን ታያለሽ በጣም ሰዎች ይደሰታሉ ይሄ የሚሆነው የብዙ ነገሮች ጥርቅም ውጤት ነው እንጂ የመጠጥ ፍላጎት ወይ አምሮት ምናምን ነገር አይደለም አንዳንዴ ብዙ የደስታ ምንጮች ሲመጡ አንድ ሰው ላይ ብዙ ሊሆኑ ይችላሉና ምግቡ መጠጡ በጣም በተለየ ሁኔታ ይሄዳል ክብረ በዓሉ ረጅም ነው እንግዲህ ከቅድመ ዝግጅቱን ራሱን ብናይ ከገና በዓል ጀምሮ ይመጣና እስከ ጥቅምት መጨረሻ ነው ከዛም በተለየ ደግሞ ጥቅምትን ወር የጥርን ወር ለ ጋብቻ የሚተጫጩበት ያደባባይ ስለሆነ ያላጨ የሚያጭበት ያጨ ደግሞ የሚያገባበት ወቅት ነው በጣም ልዩና የደመቀች ወርናትና እነዚህ ብቻ ስርዓቱ ራሱ በየማህበረሰቡ የተለያየ ሆኖ ግን የሚከበርበት የራሱ ደርዝ ያለው የራሱ ቅጥ ያለው የራሱ ውበት ያለው በሌሎች በዓላት ላይ የማይደገም ስርዓት ያለው አይነት በዓል ስለሆነ አደባባይነቱ ከሌሎች በዓሎች ይለዩታል ሰው በፍቅር ነው የሚያከብረው በደስታ ነው የሚያከብረው የጊዜው መርዘም ብዙ አያስጨንቅም የሐዘን ሲሆን ነው እንጂ የደስታ ጊዜ ቢረዝም ምንም ችግር የለውምና በጥንቃቄ በስነ ስርዓት እና በብዙ ደስታ ምትታለፎር ለማንኛውም ግን አንድ ጥያቄ አሁን ደስትሽ ጥሩ ነገር ነው ያነሳችሁና ከጆል ጀምርና የጥምቀት ልምዳችንን እስቲ እናወራው እንዴት እዝታም ይኖርናል ባደግንበት በኖርንበት አካባቢ ላይ ያለውን የጥምቀት በዓል አከባበርና ትዝታን ትንሽ ትንሽ ያነሳን እንምጣስቲ አው ያው ደስታ በጣም ጥሩ አርጋን ይገለጻችሁ ጥምቀት በሁሉም ሰው ዘንድ በጣም በናፍቆትና በጉጉት የምንጠብቀው በዓል ነውና እኛ እኔ አብዘ በቤተክርስቲያን ነው ያደግኩት ከልጅነቴ ጀምሮ ያው መዝሙር እናጠናለን ከጥምቀት በፊት ከዛ በኋላ ለምን ነው ምስከው አላም አሁን ያወራብን አዎ እና የጥምቀት ቀን በእንደዚህ ፕሮግራም ነው ያው የምናከብረው በቤተክርስቲያን ነው በማግስቱ ምናልባት እኔ ተወልጄ ያደኩት ባሌሮቬ ነውና ያቋል ጋሼ አሁን ያቋል እሱ ቤተክርስቲያን ላይ ያለበት ማን እሱ ያለበትም አዎ ከቤተክርስቲያን መልስ በማግስቱ ቅዱስ ሚካኤል ጎባ ነው አብዛኛው ጎባ የሚባል ሀገር አለ ከኛና አብዛኛው የሮቤ ልጅ ጎባ ነው ሄዶ የሚያከብረው ከበዓሉ በኋላ ጥሩ ጥሩ ጠጅና ጠላ አለ ጎባ አዎ በጣም ጥሩ እሱን ያስተውሰኝ ዛሬ እና እዛ ያው ንግስ አንግሰን ስንመለስ ሁሉም ጠላ ቤት ጠጅ ቤት ይሞላል ተሰብስበን እንጫወታለንና አንድ ጊዜ ማስተውሰው በጣም በጣም ይጣፍጥ ነበር ጠጁ ብርዝ ብርዝ ነው የሚለው ምናልባት ምን እንደሆነ አላቅም ወያ ማርበስቶ ነው በጣም ነበር የሚጣ አዎ በጣም ነበር የሚጣፍጠውና ብዙ ጠጥቼ ጠጥቼ ወደኩኝ መጨረሻ ላይ በቃ ባሉን የለውምና በምን ወደረው በምን እንደገባው አላቅምና መጨረሻ ላይ መናሃሪያ ለተወስደኝ እናቴ መታለች እሱን አላስተውስም ይሄንን ካወቀች እንደጣጣው ካወቀች እንደምትቆጣኝ ስለማቅ እግሯ ስር ወድቄ ማን እንደሆነች አላቅም እናት ይሄን እንደሰከርኩ እናቴ እንዳታቅሽ ይላታለሁ የቆመችው እናቴ ናት ዛጋ ማለት ነው እነኛ ታሪክ ነውና በቃ ለምናታለሁ አልነግራትም እሺ ተነስተለኛለች ለምናታለሁ በቃ እሷ ካወቀች ትገለኛለች ይችላልውና መጨረሻ ላይ ያው ወደ ቤት ገብቼ ጧት ሲነገረኝ በጣም በምንዬ ወዳንቺ ልምጣል እሺ ያው እኔ ያው ገጠር የሚባል ቦታ ላይ ስላልሆነ ያደኩ ገጠር ነው ብላል እንዴ አላልክ ጎባ ለባለ ያው ከተማ ላይ ስለሆነ ያደኩትኝ ይሄ የተለየ ያከባበር ነገር አላስተውስም ወይ እንግዲህ በደንብ አላየውም ይሆናል ግን ከዛው ጪኒ ጥምቀት ሲመጣ ትዝ የሚለኝ ነገር እኔ ነው እንደሞቼ ስናድግ
كبيت بزوه موتات اي فقد لنم كذا دمو سيقوي دمو لمجو فلاغوت يلهيون كبيت موتاتنا ياو طمقت سيون نوطالن بتام بزو سو نو يمينورو بقالو لا يزمرال يچفرال بقى بزو عينت فايب نا يالونا اسو نغر بتام دس سلامي لي اغوغوالت نبره بتري دمو لجوني نو بزو هي و ጥምቀትን በደንብ ያከበርኩትኝ አሁን ላይ ብዙም አይደለምና ያ ፓርት በጣም ደስ ይለኛል ከቤት ምን ወጣበት በቃ ሰበብ ምን አገኝበት በተለይ ወንድሞቼ ከቤት ወጥተው ሚዞሩበት ሚፈልጉት ነገር የሚያደርጉበት ምን አደርግበት ስለሆነ እሱ ደስ ይለናል ብዙም ገጠመኝ የለኝም ግን በጣም ፈሪ ስለነበርኩኝና ከቤት ብዙ ጊዜ መውጣት ልምድ ስለሌለኝ ከሆነ ሰው ጋር ከሄድኩኝ ያን ሰው እንደዚህ ጄና መሄዶ ወንድሞቼም ሊሆን ይችላል በቃ ይዞን ሄደን ሰው ማለት ነው ልጅ ይያለውና የሆነ ሰዓት ላይ ትዝም ይለኝ በቃ ወንድሜን ይያለው ብዬ ምናምን ይየርኩኝ የሆነ ዞር ስል ከሌላ ሰው ጋር ያለው እዚህ ጠፋ ብዬ ማለት ነው በቃ እና በጣም ማረሳው ትዝቴ እሱ ነው ከዛ ወጪ በጣም ደስ የሚል ያደባባይ ክብረ በዓላችን ነው ብዙዎቻችን እንወደዋለን እንግዲህ ካልቸሩን በተለይ በጣም ለመላ የክርስትና እምነት ተከታዮች በሙሉ በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን በዓሉ የሰላም የፍቅር የደስታ ይሁንልን እንግዲህ ደስ የሚል ለጥምቀት ነው በዓል ከኛ ጋር ያሳለፋችሁ ነው ብለን ተስፋ እናደርጋለን እኛ በጣም ደስ የሚል ጊዜ ያሳለፍን ነው ዳቦ ተዘጋጅቶልናል ماشي مانتا يالا جوسي كورس من ارمي تلك نولتو نو ناستي باك بروت نو بارمي نو باك بروت نو باك بروت نو ارم جوس بارمي اكونا تنكرتا لچان قال لبا بس انقوان درد بلا ملكام يا تنكت بال يون الله چوب الله چوبت በፊት የልጅነት የጥምቀት ትዝታዎቻችን ላይ እየተነጋገረ ነበር ቀደም ዘጋ ስንስቅ ነበርና ወደ ነጽ ይመለሳለው ግን ጋሽ ስቲንገረን እኛ ጋር አና ለገር ማለት ግተማከሱም ሳምንት ሲሆን ነበር ባይሮቤክ ከተማ ያው ልጅ ነው ስብዙ አልደረሰበትም የኛን ጊዜ ሁለት ጥምቀት በጣም እዛ ካይ በጣም የክርስቲያኖ ሙስሊሙም በጣም ተካብሮ ምን ብሎ ምኖርበት ከተማ ነውና በጣም ደስ የሚል ድባብ ነው ያለበት እዛ እንደተባሉ የጥምቀት ቀን ሮቤ ከተማ ላይ በጣም ደስ የሚል እሱ ገብረ ክርስቶስ አገልጋይ እንደነበረ አቃለኝ እንደው እኛው ደ ሚካኤል አካባቢ ነበር ሚካኤል እኛ ጋር በጣም በቀውጭ በቃ የሚከበሩ በጣም ደስ በሚል ሁኔታ ደስ በሚል ድባብ ነው የሚከበረው በነጋታው ቀና ዘገሊላ ጎባ ይኬዳል ተለመደ ነው እነቱን ጎባ ደግሞ ሚካኤል በጣም ደስ በሚል ሁኔታ ነው የሚከበረው እኛ ጋር ቀዝቀዝ ይላል እኛ አንድ ከተማ ነን ያ የነሱ በቀዳሚለት በጥምቀት ቀን በጣም ባይለኛው ስለሚከበር ሚካኤል ጎባ ስለሆነ እኛ አጋጣሚ እነሱ ጋር ሆነን እዛው ሚካኤል ስለሆነ ወደ ጎባ ነው የሚኬደው በጣም አይከበርልም እዛ ደስ በሚል ሁኔታ የሚከበር ቤት ሲገባ ሲገባ እንኳን ጥምቀት ያወጡ እናቶች ጥምቀትን ታቦት አስገብቶ ተመለሱ ጎረቤት አካባቢ የሚጠብቃቸው ቡና እንንተና ቤት እኮ ሰው የለም ጥምቀት ሊያወጡ ሄደዋል ስለዚህ ቡና አፍርተን ተጠብቃችሁ የሚሉ ሙስሊሞች ራሱ ባይ ሆይ ባል ከተማካይ ላይ የነበረው ደባ እዛ ብቻ ነው የኢትዮጵያ ውስጥ በጣም የተለመደ ራያ ካቢ በጣም ሀረር ኢቭን እዚህ ጋር ራጉልና ኗር ካቢ ያለው ነገር ራሱ ተማታካ የሚጸዳው ይሄ አሁንታችን አይለየን አሜን ይከተልልን ላልን አሜን እሺ ያምሶ ይበል አሜን ዝንሊኛው እኛ ቤት ትንሽ በነበረው የኢኮኖሚ ችግር ሊሆን ይችላል ብዙን አመት ባል ልብስ አይገዛልን ግን ለጥምቀት ማስተዋውሰው ምንም ቀን ልብስ አይገዛልን ያለፈበት ቀን የለምና
እኔ በልጅነቴ የማስታውሰው እኛ ስራ ሰራ ነበር ማለት ይችላልሽ ጥፍር ቀለም ይቀባ ነበር እኔ የማስታውሰው ጥምቀት ሲመጣ ብዙ አይነት ጥፍር ቀለም ከዚህ ከአዲስ አበባ ክስቶቼ ምናምን ይልኩልን ነበርና እዛ ሄደን አንድ ይቺኛዋን 5 አንጣት 5 ሳንቲም ይቺኛዋን 5 ሳንቲም እግር ከቀባሽ 20 ሳንቲም ማለት እና በጣም አየኛ ሳይሆን ሌሎች ለክብረ ባሉ የመጡ ልጆችን ህፃናት ሴቶችን ጥፍር ቀለም እንቀባ ነበር ይሄኛ አካባቢ ላይ ብዙዎች ያስተውሱታል ብዬ አስባለሁኝና እህቴ ደግሞ ማስቲካ ከረሜላ እንደዚህ ይሸጣል ብቻ ማረሳው አሁን እዚህ አካባቢ ፕሪም ምናምን ይሸጣልና እኛ ጋር ሁሉም ልጆች በቃ የሚሰጣቸው ቤተሰብ የሚሰጣቸውን ብር ይዘው ሄዱና ይገዙና ማስካ ከረሜላ ሸጣሉ የተወሰነ ያተርፋሉ ተመልሰው ሄደው ይገዝተው ይመጣሉ እንደዚህና እኔ ብዙ ጥፍር ቀለም ቀባ እንደነበረ ነው ማስታውሰው አስጨፋሪ ነበር ሚስተር ወጣ እንዴት ነበር ጥምቀት እስቲ በልጅነት ያው አብዛኞቹ ተነስተዋል ግን ጥምቀት ገና ሳይደርስ ባሉ ሊመጣ ሲል ራሱ ያለው ስሜት ልዩ ነው ብዬ አስባለሁ አንደኛ ሰው በጋራ ልብስ ማሰራት አለ ቅድመ ዝግጅቱ አለ ያው እንደተባለውን ጥምቀት የውጭ ባህል ነውና አምራሽ ለመታይ ጥረት የምታረጊበት ባህል ነውና በጣም ደስ የሚል ባህል ነው ያው የኛ አካባቢ አማኔል ቤተክርስቲያን አካባቢ ነው ገና ሳይደርስ ወጣቶች ቅድም እንዳለው ቦጌ መንገድ ሲያጸዱ ያለው ገንዘብ አዋጥቶ የሌለው ደግሞ በአቅሙ ተሰባስቦ ቦታውን ለማሳመር አካባቢው ታቦት በሚያልፍ ሰዓት የተለያዩ ለየት ለየት ያሉ ነገሮችን የምትመለከችበት አመቱ ይብን ሲያልቅ ራሱ ባላለቀ ቀኑ ያልሽ የሚመሽበት ነውና ጥምቀት በዓል ብዙ ጊዜ ከተጠፋፋ ነው ሰው ጋር የምንገናኝበት ብዙ ትዝታዎችን የምናሳልፈት እንደተባለ ደግሞ ያው አርሞኒካ ላይ ያስጨፋሪ ስለነበር በደንብ በቃ ሙዚቃዎች ደግሞ የሚካኤል ቀን አርሞኒካ አለና በቃ በዛ አርሞኒካ ሰዎች እየገቡ የተለያዩ ጭፈራዎችን የሚያሳዩበት ቀን ነው ምረሽ ደምቀሽ በጣም የምትወጪበት ነውና ጥምቀት በጣም ደስ የሚል በዓል ነው ለአመቱ ደግሞ እንደዚህ ሳይለየን በሰላም ያድርሰንላለሁ እንኳን አደረሳችሁ በጣም አሪፍ እናመሰግናለን ጥምቀት እንደተባለው ነው የአደባባይ በዓላት ሁሉ ጊዜም ቀደም ደስታ ያለችው ነበር ደምቀን ምን ታይበት በጣም ሁሉ ጊዜ ትልዩ ትዝታን የሚሰጡናቸውና እንደተባለው በየአካባቢው ይለያያል እኔ ለምሳሌ በጣም ደስ የሚል ትዝታዎች አሉኝ በልጅነትና እኔ ሁሉ ጊዜ የሚገርመኝ ግን ታቦት ለመሸኘት አንዳንድ ጊዜ በጣም ብዙ ርቀት እንሄዳለን እና ምንም አይመስለንም ሁሉ የሚገርመኝ ነገር ነው ማለት አሁን መንገድ መሄድ ምናምን እንኳን አንወድም አብዛኞቻችንና ታቦት ለመሸኘት ሲሆን ግን ስትመለስ ነው የሚታወቀው ከሁሉ ነው እንደሄድኩት ትላለ ይሄ መዝሙሩ አለ ሃይማኖታዊ ጋር ስትፈልግ ቀደም ላይ እንደተባለው የባህላዊ የተለያየ አይነት ባህላዊ ጭፈራዎች አሉ በጣም ደስ የሚል ነው ሁላችንም በዚህ አይነት መንፈስ ስለምናከብረው ደግሞ እጅግ ደስ ይለኛል ነጽዬ ዝም አስባልሽ አይደል አይሸ ጋዜጠኛ ስብስብ በራሷ ቤት የጋዜጠኛ ስብስብ አዎ ቀደም ላይ በርግትነ የተወሰነ ነገር ነግረሽኝ ነበር ግን ልጅነትሽን ደግሞ በተለየ ምን ከስራው ጋር ከዚህ ስራ ጋር ወጣ ባለ በልጅነትሽ እንዴት ነበር ጥምቀት? የት አካባቢ ነው ተወልደሽ ያደግሽ? ጥምቀት በደም በሚከበረው ጎንደር ነው አይደል? ለዛው አካባቢ ነው ተወልደሽ። ስለዚህ ከሷ ነው ከብዙ ትዝታ ማግኘት ያለብን እንደው እና ከጎንደር 90 ኪሎ ሜትር ይርቃል ዳዋርቅ ነው የምትባለው ግን ሁላችንም መተን ጎንደር ነው የምናከብረው ጥምቀትን ከውጭም ቤተሰቦች አሉ ምናምን ሲመጡ ቀድሞ ከአንድ ወር በፊት ነው አልጋም የሚያስይዙ ማለት ነው እና ቤተሰብም አሉ ጎንደር በቃ ይጨናነቃል የዛኔ አልጋም አይገኝም የቤተሰብ ቤትም የለም ሙሉ ነው ማለት ነው እና ሌላ ቤተሰብ ፍለጋ ነው የምናድረው ከዛ በቃ በጣም ደስ ይል ነበር ያው ውሎም በጣም ያደክማል የሆነ ጊዜ ማረሳው ግን እንደዚህ ጓደኞቼ ጋር ልጅ እያለን ልብስ አሰፍተን ምናምን በቃ እየጨፈርን ምናምን እየተጫወትን እየሄድን እያለ መሀል ላይ እንዳለ ማለት ሳናስባቸው ከኋላ መተው ወንዶቹ እየጨፈሩ መሀል ላይ ያስገቡን ማለት ነው እና ለመውጣት እንትን እያለ እየተሯሯጥን እያለ የዛኔ ጫማዬ ቀረ ማለት ነው ጫማዬ ትዝም አላለኝና አንዷ ጓደኛዬ ደግሞ እንትን በረዶ ምናምን ልጅ እያለን ነው ነግስ በረዶ ምናምን ትሸጥ ነበረ እና በረዶን አስቀምጪውና እንሂድ እንጨፍር እያልኳት ነበረ
የዛኔ ሳ በረዶኝ በረዶኝ ሰው ወሰደ ቁጭ አድርጋው ነው ሰው ይልኝ ብለን የተመለስነ በረዶኝ ሰው ከበረዶ እኔ ከጫማዬ አንቺ ጫማዬ ላታለ አረ በረዶኝ ወሰደ ሙቀትም ስለነበረ በረዶ በዛን ሰዓት ደግሞ ሰው ሁሉም ይፈልጋል በረዶኝ የመጠጠ ምናምን እንትን የሚለው ደስ ይላል ጥምቀት ሁሌም ደስ ይላል በየጊዜው ያው ያደገን ምናምን ስንመጣ ደግሞ በቃ እየዘመርን ታቦት ይዘን እንሄዳለን ሞልክ ሲያያታለችኝ ከሷ ጋር ደግሞ ታቦት ማደረው ጋር እናድራለን ምናምን እና ብቻ ደስ ይል ነበር የጥምቀት ጊዜ አሁን በስራ ሆነ እንጂ አይደለ አው ደስ ይላል እሱም እኮ በጣም ደስ የሚል ነገር ነው በዚሁ ነጽዬ የእንደዚህ የባህላዊ መጠጦች ላይ ነው ዛሬ ትኩረት ያደረግነው ጓደኞቼ ሊሰራ ባልደረቦቼንም እንደዛ ይፈተሹ በዚህ ነውና በጣም ከባዱ ነገር ምንድነው እዚህ ስራ ላይ በተለይ የጠላና የጠጅ ስራ ላይ ግን ጠጅ በምን ይቀላል ነው ምንም ስትል ነበር አረስሰሪውን በጣም ይስጥ ነበር ቀለል ብሏት ነበር ስትሰራው እንዴ መጀመሪያ ፍሰች ምን ነበር ያለች ነበር አው ጠጅ ብዙም አያደት ምን ሁልበትም እንትን አይልም ጠላ ግን በጣም አድካሚ ነው እንደነገርኩሽ ደግሞ በየሳምንቱ ያኛው ጠላ ሳይልቅ በየሳምንቱ መደረስ አለበት እና በጣም አድካሚ ነው ያው እንዳያችሁ ተሳቱ ምን ነው በየሳምንቱ ነው የሚያገኘን ማለት ነው ጥያቄ አለ ነጻነትን አሁን ይሄ ጠላና ጠጅ ብዙ ጊዜ እኔ ትንሽ ልጅ በነበርኩ ሰዓት ቤት ውስጥ ነበር የሚሰራው አሁን ደግሞ በጣም በብዛት ይሄ ወደ ንግድነት ተቀይሯል ጠላም ጠጅም እና የኔ ስሜት ነው ወይስ እውነት ነው ይሄ ነገር እና ደግሞ ምክንያቱንም ባቆ ደስ ይለኛል ሰው የምር ጠላ ፈላጊ ሆኖ ነው ወይ የሚለውን ቤት ነግሪን ወይስ እንደው መስራት ስለሚከብደን ስለማንችለው ሰው መግዛቱን የሚመርጠው አይ ሰው በጣም ይፈልጋል የሚገርምሽ ማለት እየተረሳ ባህላችን እየመጣ ነው እና ሰው ደግሞ ያን የት ላግኘው በቃ የት ላግኘው ምናምን ነው የሚሉ እና መጠጣትም ይፈልጋሉ ያው ማዘጋጀቱ እንዳየሹ በጣም አድካሚ ቢሆንም ማዘጋጀትኮ ቢፈልጉም ያው አድካሚ ነው አንዳንድ ቦታ ደግሞ አይመችም ኮንዶሚኒየም ምናምን ስትሆን ደግሞ እና እንደዚህ መሬት ላይ መሬት ያለው ቤት ካልሆነ ኮንዶሚኒየም አሁን በየጊዜው ባል በመጣ ቁጥር ላዘጋጅብት ይከብዳል አሁን ወደ ጎጃም ምን ያደርጋሉ መሰልሽ ለአንድ አመት ያክል ድፍድፉ ይቆያል ለአንድ አመት ያክል ማለት ነው እና ባል ሲሆን እየተቀነሰ እዛ ይጠመቃል ማለት ነው እዚህ ግን ያው እንደዛም ስለማይቆይ ለገቢያም ስለሆነ በየጊዜው ነው የምታዘጋጁ ጥሩ ነጥብ እንደ መጠቅለያ ማንሳት መፈልገው እናንተም ትጋሩኛላችሁ ብዬ ማስበው ነገር ምንድነው አብዛኞቻችን ወደ ኋላ ታሪካችንን ስንመለከት የራሳችን እናቶች የጓደኞቻችን ምናቃቸው እናቶች በዚህ ስራ ነው ልጆቻቸውን ያሳደጉት ማለት ይሄ ጠላ ሸጦ ልጅን ማሳደግ ያብዛኛው ኢትዮጵያዊ እናት ታሪክ ነው በያስባለውና እንዴት እንደሚያደክም በትንሹኛ አይተናል ዛሬ ግን የእውነት ለመናገር በጣም ክብር ይገባቸዋል ለሁሉም ማለት ነው እስከዛሬ ድረስ ልጆቻችሁን ጠላ እየሸጣችሁ ይሄንን በጣም ከባድ ነገር ያሳለፋችሁ በዚህ ሁሉ ሰዓት ማላልፋችሁ ልጆቻችሁ ለቁም ነገር ያበቃችሁ እናቶች በጠቅላላ ክብር ይገባችኋል ማለት ፈልጋለሁ ነጽ አንቺንም እና መሰሎችሽን በጠቅላላ በዚህ ሙያ ላይ ያላችሁ የእውነት ክብር ይገባችኋል እግዚአብሔር ጉልበታችሁን ይባርክላችሁ በጣም ከባድ ስራ ስለሆነ እጅግ በጣም ደስ የሚል እንክብካቤ ከስራ ቦታሽ ጀምሮ ወይም ደግሞ ዝግጅቱን ከመታደርግበት ቤትሽ ጀምሮ እዚህ እንዲባማረ መልኩ ስለተንከባከብሽን እንግዶችሽ አድርገሽ በበዓል ስለጋበሽን ከልቤ ነው ማመሰግነው በሀገሬ ቴሌቪዥን ስም የምጨርሻውን ድልስተሽ ይሄን አላልኩም ይሄንን ማለት ፈልጋለሁ የምትይው ሐሳብ ካለሽ ምታመሰግኙ እንዲሁም ደግሞ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ ይሄው ድልስተሽ እኔም በጣም አመሰግናለሁ መላው ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ ያው እንግዲህ ወሰን ነው ምንገኘው ወሰን አሰለፈች መርጊያ ጎን ላይ እንናቀመሽ ይተላል እንግዲህ እኔም ለመላ የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል እንዲሆንላችሁ እመኛለሁ በሀገሬ ቴሌቪዥን ልዩ የጥምቀት ይሄንን ይመስል ነበር እንደወደዳችሁ ተስፋ አደርጋለሁ ስለነበረን ጊዜ አሁንም ከልብ አድርጌ አመሰግናለሁ እኔ ጽብድን ካይሉ ከመላ ባልደረቦቼ እንዲሁም ከካሜራማኖች ጋር ሆነን ይሄንን ይመስላልዩ በዓል ወደናንተ የበዓል ፕሮግራም ወደናንተ አድርሰናል መልካም የጥምቀት በዓል ይሁንላችሁ ሰላም
ያየን ኮይ መላለ እስቲ እንደው እንዛች ወይ በለ እንዳየን እንዳየን ኮይ ወራ ነጭኛ ፈንደምራ ዘንገደው ቆይ ንቀየው የው ማኔ ያየው ማኔ ያየው ማኔ I'm not
Thank you.